ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ ለገና በዓል። የሰላም የደስታ ሁሉም የተሞላበት ይሁንላችሁ ለሁላችንም። እንዴት ናችሁ? ሰላም ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ። ባላችሁበት ቦታ ሁሉ የእግዚአብሔር ሰላምና ጥበቃ ከእናንተ ጋር ይሁን። ዛሬ ደግሞ ማለት ነው እንጀራ እንዴት እንደጋገርኩ በስንዴ እንጀራ ማለት ነው ስንዴ ወይስ የፍርኖ ዱቄት እንዴት አድርጌ እንደጋገርኩ እስቲ በዚህ አጋጣሚ ሙያም ላሳያችሁ ብዬ ነው። ወንድን እንድትፈልጉ ወንድ አይ ይሄ የመጨረሻ እንጀራ ነው። አያችሁ የሚያምር እንጀራ እግዚአብሔር ምርጥ መስ ምን የመሰለ እንጀራ ምን የመሰለ እንጀራ። አይ እናንተ እንደ ካሜራ ላይ እና በተግባር ሲታዩ ግን አንድ አይደለም። እዩት እዩት፣ በእናታችሁ ይሄ እንጀራ እዩት፣ አይታችሁ ፍረዱ። እስቲ ሙያን ዝሬ ኧረ ሙያ ባለሙያ ነኝ ወይስ ሙያ የለኝም? ፍረዱማ። ለምንድን ነው ጥሩት የማይለው? እዩት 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 እዩት፣ እንጀራ እዩት፣ ምን የመሰለ እንጀራ። ከኢትዮጵያ ለምን የኮመጠጠ እንጀራ እየገዛን ለምን እንበላለን? እንደዚህ በእጃችን ቀሽት የሆነ እንጀራ፣ ምን የመሰለች እንጀራ እንደዚህ ጋግረን የመብላት ችሎታ እያለን ቢሆነት እስከ ዛሬ እኮ እየገዛው ነው እየገዛውም እበላለሁ፣ ግን እየሰራውም እበላለሁ ቢያንስ። እና በጣም የሚያምር እንጀራ ምን የመሰለ ሶፍት የሆነች እንጀራ ማለት ነው። ሶፍት ነው፣ ዘናጭና ዝንጥ ያለች እንጀራ ሰራው ማለት ነው ለበዓል። ሁ ሰው ለምን ያስቀነናል? ተይዞ አላያችሁ? አይ ተያዘ። መዘርጋት አለብኝ በሆነ ነገር ላይ ግን አልተዘረጋም። ይሁት የሆነት ይሁት፣ አይታችሁ ፍረዱ። በቃ ይሄ እንጀራ የስንዴ እንጀራ ይመስላል። እስቲ አይታችሁ ፍረዱ። አይታይም ግን አይታችሁ ፍረዱ። አይታችሁ እናንተ ኋላም አለ እና ይሁት እንጀራ አንድ በኩል ብቻ እንዳይመስላችሁ፣ ሁሉም በኩል አንድ አይነት ዘሰንዋል አንድ በኩል ቆንጆ በኩል ብቻ እያሳየሽ ልትሉ ትችላላችሁ። አረለ የእውነቴ ነው። እና እዩት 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 እዩት፣ ፀሐይ ባለሙያ ናት እወቁ። በዚች አጋጣሚ ሙያ የሌለኝ እንዳይመስላችሁ። አረ ተያዘ እንጂ ብቻ የክፋቱ ክፋት ግን መያዙ ነው እንጂ በቃ እዩት እንዴት አረገ ልፍታ። እየፈታው ለማሳየት ትንሽ ያስቸግረኛል እንጂ ምን የመሰለ እንጀራ። አንዳንድ ሙያ የሌለ ሴቶች ግን የጤፍ እንጀራ እንኳን እንደዚህ አይጋገርም። አይገርማችሁ? በስንዴ እንጀራ አበባ የመሰለ እንጀራ እንደዚህ ውብ የሆነ እንጀራ ጋግሮ እንግዲህ መብላት ነው። አሁን ያናደደኝ ነገር ምን እንደሆነ ታውቃላችሁ? በርበሬ አለመኖሩ። ሹርዬ ብትኖር ሹርዬ ብትኖር ሽሮ ቢኖር በርበሬ ቢኖር በቃ ሌላ ምንም አያስፈልግም። በዓል በዓል የሚመስለው ነበረ። ምን ታደርጋላችሁ? እሱ እሱም የለም እንግዲህ እንደሚያውቀው እንደምንም አድርጌ አዘጋጃለሁ እሰራለሁ። ግን ምስር ወጣለ ማለትም ምስር አለ። ምስር ሲበላ ነው ያሞኛል። ምስርና የስንዴራ እንጀራ አይስማማኝም። ለምን እንደሆነ አላውቅም። ለኔ ለእናንተ ሲስማማል ወይ እስቲ አይታችሁ ፍረዱ። እናንተ ባለሙያ ነኝ ወይስ ሙያ የለኝም ወይስ ጎበዝ ነኝ ወይስ ጎበዝ አይደለሁም የምለው ነገር ከእናንተ እጠብቃለሁ ማለት ነው። እና ደግሞ ቡናም ደግሞ እስቲ ቡና የኢትዮጵያ ቡና አለ። ከተመቸኝ ካገኘሁት እቆላለሁ፣ ካልሆነ ሌላ ቡና አለ። እሱንም ደግሞ አፍልተን እንጠጣለን። ዋና ለመጠጣቱ ነው እንጂ የትኛው ሀገር ይሁን ግን ቢሆንም ቢቆላ እና የሆነ ሽታ ራሱ ሲሰማ ውሽ እንዴት ደስ ይላል። የቡናው ሽታ ነው ከምንም በላይ የሚያረከኝ እንጂ የቡና አድናቂ አይደለም። ቡና አልወድም አልጠጣም፣ ግን ሽታው በጣም ይማርከኛል። ለምን እንደሆነ አላውቅም። እና በጣም የሚወደው እዩት፣ እንጀራ በመደም ቤት ውስጥ ቁጭ ብዬ የጋገርኩት እንጀራ ሁላችሁም አይታችኋል። ምን የመሰለ እንጀራ የእውነት ኢትዮጵያ ስትሄዱ ራሱ ማለት ነው ምንድን ነው ጤፍ ከተወደደ የእውነት ጤፍ ከተወደደ ማለት ነው እንደዚህ ፍርኖ ዱቄት ራሱ ዝንጥ አድርጎ አስቤት አይፈልግ ምን አይፈልግም። በቃ አመሳ አርጋችሁ በደንብ አርጋችሁ እሽት ካረጋችሁ
ከጤፍና ከስንዴ ምንም ምንም ላይ ነገር የለም። ዞሮ ዞሮ ምርጥ እንጀራ ነው። እግዚአብሔርን በጣም ምርጥ ነው። እኔ ስለሰራዋ ሳይሆን ማናችሁም ሰርታችሁ ሞክራችኋል። አረብ ሀገር ያላችሁ እህቶች ብዙዎቹ ትጠቀማላችሁ፣ ትሰራላችሁ እና በጣም ምርጥ ነው። ዞሮ ዞሮ ሁሉንም ነገር የሚያሳምር የእናንተ እጅ ነው እንጂ ሌላ ነገር አይደለም። ወይ ጉድ! ሌላ ነገር ሳይሆን የእናንተ እጅ ነው እና እንደዛ ነው። ሙያ ካለ ሁሉም ነገር ያምራል፣ ይጣፍጣል። አይደለም እንዴ? ለሴት ልጅ ደግሞ ሙያ ካለለ ጤረረዛ ምን ያረጋል? እና እንደዛ ነው እንግዲህ። እንኳን አደረሳችሁ ብያለሁ። ሁላችሁም ኢትዮጵያ ያላችሁም ከኢትዮጵያ ውጭም ያላችሁ ኢትዮጵያ ያለማ እንጀራ ይበላል፣ ዳቦ ይበላል። በቃ የሌለ የሚበሉት የሚጠጡት ነገር የለም። ግን እኔ ዶሮውን መስራት እችላለሁ። ቢያንስ በርበሬ የለኝም፣ ምክንያቱም በርበሬ የለም። ሁሉም ነገር መኖር አለ፣ በርበሬ የለኝም። እኔ ደግሞ በርበሬ ልገዛ አልፈለግኩም። ማስመጣት እችላለሁ፣ ግን አልፈለግኩም። በርበሬ ቢኖር ሰርቼማ በስማ ፑ ነበረ። በርበሬ ልግዛ እንዴ ወይስ እንዴት? የሚመጣ ቢሆን ኑሮ ሰውዬው የእውነት እገዛ ነበረ በርበሬ። ከዛ ዶሮ ምን የመሰለች ዶሮ፣ ችክን ያለች ዶሮ። ሽንኩርት ከሆነ ነፍ ነው። እናንተም እንደዚህ እያደረጋችሁ እየሰራችሁ ብሎ የመደም ቤት እኮ እንደዚህ ካላደረጋችሁ እንግዲህ ችግር ነው። እየሰራችሁ ብሎ። ለማንኛውም ጠንክሩ፣ አይክፋችሁ፣ አይደብራችሁ። እና ደግሞ ለእኔ ቅርብ የሆናችሁ ነው እግዚአብሔርን። ይሄ እኮ ብዙ እንጀራ ነው፣ ተካፍለን እንበላለን። ጤና ይኖር፣ ፍቅር ይኖር እንጂ። በዚህ አጋጣሚ ደግሞ እያመመኝ ነው። እስቲ በጸሎት አስቡኝ። ለምን እንደሆነ በጣም እያመመኝ ነው። በውስጤ ስጋት እየገባኝ ነው፣ ለምን እንደሆነ አላውቅም። እና እያመመኝ ነው። ፈጣሪ ማርሽ፣ አይዞሽ እያላችሁ አገዞኝ እስቲ። እና እንደዛ ነው። በተረፈ ደግሞ ሁላችሁም በጣም ነው የሚወዳችሁ። በጣም በጣም ውድድ ነው የሚያደርግላችሁ። ውድድ ውድድ አደርጋለሁ። በጣም ውድድ ነው የሚያደርግላችሁ። ኩቺን ላሳያችሁ። እንደኛ ቤቶች ቤት ካሜራ አለ እኮ እዛ ጋር ከቆንጎ ካሜራ ያለ። ቅድም ስጋግር ያላሳየሁት ለምን መሰላችሁ? ካሜራ ስላለ ነው። ሴትዮም ደግሞ እዛ ቁጭ ብላ እያየች ነው። ይሄ የድንች መጥበሽ ማለትም ድንችም ሆነ የትኛው ነገር። እዚህ ጋር ደግሞ ሩዝ ምናምን የምትቀቅሉ፣ እዚህ ጋር ደግሞ የኩቡስ ማሽን፣ እዛ ጋር ደግሞ ማይክሮፎን፣ እዛ ጋር ደግሞ ፎሮን ነው፣ ሁለት ፎሮን ነው ያለ። እዚህ ጋር ደግሞ የኤሌክትሪክ እቃ እንዳለ ነው። እዚህ ጋር የሌለ የሌለ የለም። ይሄ ደግሞ ዘይዘይቱን ነው። እኛ ቤት እንደዛ ሆነ ነው የምመጣ እዛ ጥግ ያለ ባህራት እንዳለ ይወት ጽድት ያለች ቤት ናት። ጸዳ ያለች እግዚአብሔር እንደዚ አይነት ቤት ለነሱ ቢሰጥ ምን ይሳነዋል? እሱ ይሰጣል። ማን ያቃ በአምላኬ ተስፋ አረጋለሁ። በታምር ተስፋ አለ እናት። ፍሪጅም ይሄ ነው። ወየ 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 አያቸው። ምንድን ነው የማይጠራ? ይሄ የውሃ ማጥሪያ ነው። ግን አንጠጣም። እሱ የምግብ ምናምን የሚመስለያ ነው። ቤታችን እንደዚህ ነው። እችን ትመስላለች። ይህንን ይመስላል። አምርም የእውነት አምርም። አይታችሁ ፍረዱ። ይሄ መርዋ ነው። የሽታው ማውጫ ነው። ያ ሙካየፍ ነው። እዚህ ጋር ደግሞ ምንድን ነው አልተሰራም። አዲስ ነው እኮ ይሄ ቤት፣ 3 ዓመት አልሞላም። የሚገርማችሁ ነገር ይህም ደግሞ በፊት ሙከይፍ የሚደረግበት እዛ ነበረ። አይሆንም ተብሎ በዚህ ተዝሮ እዛ ነው ያለ። እና እንደዛ ነው እዛ ጋ ብዛት አለ። እዚህ ጋ ስቱር ይሄን አሲር ምናምን እዚህ ጋ አለ። ውሃ ምናምን ዘይቱ ዘይት ምናምን በቅ ወይኔ አምላኬ እያመመኝ ነው። ረረ እና ይህንን ይመስላል የኛ ቤት እና የኛ ኩቺና። እኔ የሚጋገርኩት ጣዋ ያኛ ይመስላል። ይኸው አጥቤ አስቀምጫለሁ። እና በነገራችን ላይ እኔ አንድ ነገር ከሰራው ወዲያውኑ ካላጠብኩት ይጨንቀኛል። እና እንደዛ ነው። ያምራል። የሆነ ስብት ያለች ናት። ኩሽናው ጠባብ ናት እንጂ በጣም ታምራለች።
እኔ ወድጃታለሁ፣ እናንተስ አልወደዳችሁም? አያምርም? ምን እስቲ አስተያየት ከእናንተ እና ስለተከታተላችሁኝ ያለኝ አስተያየት ደግሞ በኮመንት ስር አኑርልኝ። ስለ ሁሉም አመሰግናለሁ፣ ወዳችኋለሁ። ክበሩልኝ፣ ኑሩልኝ። ከጎኔ የነበራችሁ እህቶች፣ ወንድሞቼ እግዚአብሔር ይባርካችሁ፣ አብዝታ አብዝታ ይባርካችሁ። እማማ ፀሐዬ ደግሞ እዚች ጋር ቁጭ ብለሃለች፣ ይታያል አይደለም? እና እንደዛ ነው እላችኋለሁ። ዳይ ወደ ስራ የምን መቀመጥ የምን መዘፍዘፍ ነው? ወ ፀሐዬ ስራሽን እየረሳሽ ነው። ተነሽ፣ ነገ በዓል ነው። በዓል በዓል ይለኛል፣ ምን ምን ያስፈልጋል? በዓል በዓል ይለኛል፣ ምን ምን ያስፈልጋል? ምንም ደስ አላለኝም። በነገራችን ላይ እያመማኝ ስለሆነ ከምንም በላይ ጤና ሲኖራችሁ ነው ደስ የምለው። ጤና ከሌለ አስቸጋሪ ነው። እያመማኝ ነው፣ ግን ቢሆንም ተመስገን ነው። ስለሁሉ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ባይ